እንደዚህ አምረን ደምቀን የምንታይባቸው የባህል አልባሳቶቻችን በበዓላት እንዲሁም ደግሞ በሰርግ ወቅት በስፋት ስለጥቅም ይውላሉ። አሁን በተለይ ደግሞ አንድ አይነት ልብሶች እየተለበሱ ቤተሰብ አንድ አይነት የባህል አልባሳትን ያሰራ እንዲሁም ደግሞ ሙሽሮች ሙሽሪትና ሙሽራው በሰርጎቻቸው ወቅት ይጠቀሙባቸዋልና እንደዚህ አምረን የምንታይባቸው የባህል አልባሳቶቻችን እንዴት ነው የሚሰሩት? እንዲህ አምረው ደምቀው ስናያቸው ያሰራር ሂደታቸው ከጀርባ ደግሞ ምን ይመስላል የሚለውን የምናስቀኛችሁ ይሆናል። አባችሁ ቆዩ። ሰላም እንዴት ነህ? እንታወቅ እስቲ። ሚሊዮን ይባላል። እሺ ሚሊዮን፣ እኔ ቅድስት ይባላል። ዛሬ ያው የሰርግ ወቅት አይደል? አዎ። የሰርግ ወቅት ላይ የሚያደምቁት ደግሞ የባህል አልባሳቶቻችን ናቸውና እስቲ የሽመናው ስራ ከልብሶቹ በፊት የሽመናው ስራ ምን ይመስላል የሚለውን ለማየት ነው የመጣነው። በጣም ጥሩ። እንግዲህ የሽመናው ስራው ያው አሰልችም ነው ግን እጅግ በጣም የተከበረና የተወደደ የሽመና ስራ ነው። ግን የመጀመሪያው ወደ ሽመና ስራ ከመሄዳችን በፊት የመጀመሪያው ስራ ድውር ነው። ድውር ወደ ሞሮሮ ያገብታ ክሯን ምናልም ላልስባል በድውር አማካኝነት ነው። ድውር ማለት ያው መታያት እህቴ ድውር ነው ተደውሮ። እንዴት ነሽማ? እሺ። እንደዚህ እየደወረች ይሄ በሸንበቆ ወይም ደግሞ ባህላዊ ተክል ነው። ይሄ ተቆርጦ ይሄን ቆርጦ የሚያዘጋጁና የሚሸጡ ሰዎች አሉ። ይሄን እናመጣለን። ልክ በዚህ ሁኔታ እዚህ ውስጥ ገብቶ ይደወራል። ክፍት ስለሆነ እኛ ደግሞ አስገብተን በዚህ እንሰራለን ማለት ነው። ይሄ ቀሰሙ ላይ ክሩ ምንድነው ድሩ ላይው ላይ ይደረግና ይጠመጠምና ልክ እንደዚህ አሁን እንደምታዩ ይደወርና እኛ ሞርወራ ያልቻል ልጅ ሞርወራ ውስጥ ገባና ትቆለፋለች። ሞርወራ ራሱ መቆለፊያና መዝጊያና ትቆለፋለች። ክሩን እናመላልሳለን ማለት ነው። እና የመጀመሪያው የሽመና ስራ የመጀመሪያው እንትሩ ይሄ በደም ካልተደወረና በደም ካልተዘጋጀ ልብሱ አያምርም፣ ጥሩም አይሆንም። ይሄ ድሩ ከየት ነው የሚመጣው? ከሱቅ ነው የምንገዛው። የሚሸጣው? አዎ የሚሸጣው። ይሄንን አዘጋጅቶ የሚሸጡ አሉ። እዚህኛው ሰፈር ውስጥ ያሉ ሰዎች አዘጋጅቶ ይሸጣሉ። አብዛኛው ነገር እንዴ እንደገባሁኝ ለማየት ስሞከር ባህላዊ ነገር ናቸው፣ በእንጨት የተሰሩ ናቸውና እንዴ ዘመናዊ በሆነ መንገድ የለም። ሀገራችን ስለ ደግሞ የሽመና ስራ በትምህርት ይሰጣል? አዎ በትምህርት ይሰጡ ነበር ይሰጣል። እኛም ወስደናል። ያው በወረዳና በዚህ ባንስኛ ተቃቀን ስልጣናን ወስደናል። ማለት የተሞክሮ ያንደኛውን ልምድ ወደ አንደኛውን ልምድ። አሁን ይሄን ዘመናዊ አድርገን በኤሌክትሪክ ወይም ደግሞ በማሽን ለመስራት በፍጹም አይቻልም። ምክንያቱም ይሄ በእጅ ካልተሰራ በማሽን ለማሰራት ድሩ ይሄ የዚህኛው ቲክነሱ የዚህ አቅም የለውም። እቱሻን አሁን እቺ በጣም ቀጭናት። አዎ በጣም ስስናት። ቶሎ ነው የሚበጠሰው። አቅም ይላትም። አዎ ባሽ አሁን ማሽን ካገኘ ይሄንን ይበጥሰዋል። ስለዚህ መሳሪያው ጥንቃቄ ስለሚፈልግ ይፈልጋል። የራሱ አለው። በራሱ ሰፈፍ ተብሎ የሚሰራው ጥርሱ ምን ነው ምን መታመት በዚህ ነው የሚሰራው። በራሱ በቀሰሙ ነው የሚሰራውና ለዛ ነው ይሄ እንደዛ ካልሆነ ዘመናዊ ማድረግ ይቻላል። አሁን እኮ መጀመሪያ ከነበረው አሁን ዘመናዊ አድርገናል እኮ። አባቶቻችን በፊት ጉድጓድ ውስጥ ነበር የሚሰሩት። ጉድጓድ ቆፈርና ከዳርና ከዳር ተክለው ምናምን ቤታቸው ውስጥ ይሄ ቡናው ምናምን ቤቱ ስላስቸገረ ነው አሁን ወደዚህ የመጣነው። እና ዘመናዊ እንዴት አደረግነው ብትይኝ አንድ ተቀምጠን ነው የምንሰራው። ያኔ አጎንብሰን እዛ ጉድጓዱ በሙሉ ገብተን ነው የምንሰራው። እዛ በጣም ችግር ነበረ። ፕላስ ደግሞ የልምድ ልውውጥ እናደርጋለን። ያኛው ሸማኔ ከሚሰራው እኔ ከምሰራው ይሄን ባረግበት ይሄን ብናረገው ይላል። እያሻሻል እየጨመረ እየሰራ ነው ያለነው። አሁን እያንዳንዱ ቃ እዚህ ያሉት ሸማቃዎች በሙሉ የተለያዩ ናቸው። ግን የሚያወጡት ጨርቅ አንድ አይነት ልብስ ነው የሚያወጡት፣ ግን የተለያዩ ናቸው። አሁን ለምሳሌ እሱ የሚሰራውን ስራ እኔ የተወሰነ ለውጥ አድርግበትና ራሴ ጋር መጣዋለሁ። እኔ ጋር ደግሞ ያለውን ደግሞ አንዱ ይወስድና ያሻሽልና የሚቀል ነገር አላለም እንዲቀል ተደርጎ የሚሰራ ነው ማለት ነው። በጣም ደስ ይላል። እስቲ አሁን ደግሞ የሽመና ስራው እንደሚመስል እንመልከት። እሺ እንመልከት። አሁን ከመደወሩ በኋላ ያለው ሁለተኛው ሂደት ነው ይሄ ማለት ነው? ይሄ ሁለተኛው ሂደት ነው። የመጀመሪያው ሂደት ያው ድውር መደወር ነው። እዚህ ውስጥ ክሯን ይዞ የሚያመላልሰ ሞርወሪያ ውስጥ ለማስገባት አስገብተን ለማድረግ የመጀመሪያው ሂደት ድውር ነው። ድውር ነው። ከዛ በኋላ ወደ ሞርወሪያ ገብቶ ወደ ሽመና ስራ የሚሄደው ማለት ነው። ክር ምናመላልሶ። እሺ አሁን ይሄ ስራ ሽመና ነው የሚባለው? ሽመና። እንዴት ነው የለመድከው አንተ? ከአባቴ ከአባቴ ሸማኔ ነበረ።
ሸማ ከአባቴ የለመኩት። እዚህ የሽመ ቀጨኔ መዳና ለማከባብ የሚገኛ ቀጨኔ መዳና ማዕከል ውስጥ ነው ያለ ነው እና ያለው ምን ያህል ናችሁ እዚህ ቤት ውስጥ ያላችሁ? በ49 50 አልሞስት 50 እንሞላለን። በጣም ብዙ ናችሁ። በምን አጋጣሚ ነው የተሰባሰባችሁት? በመጀመሪያ በየቤታችን ነበር የምንሰራው። ይሄ ማዕከል ከመምጣቱ በፊት በየቤታችን ነበር ጉልጓል ቆፍረን ምን ብለን እንሰራ የነበረው። አሁን ግን መንግስት ከ2001 ዓመተ ምህረት ከዛን ጊዜ ጀምሮ ከቤት ወጥቶ ሸማኔ መጉዳት የለበትም ልክ ስራውን አክብሮ ሰዓት ወጥቶ በሰዓት ይገባ ተብሎ ተታሰበ። ለዛ ብሎ መንግስት ይሄን አዘጋጀ። ከዛ ወደዚህ ተደራጅተን ገባን። በአንስተኛና ጥቃቅን በነሱ ገዛ ማለት ነው። በነሱ ገዛ እዚህ ገብተናል። የሽመና ስራን እንዴት ትገልጻለህ? ዋ ሸማ ስራ እጅግ በጣም ዘብስ የሆነ ስራ ነው። በጣም የሚገርምሽ እንደምን ሸማኔ በመሆኔ እጅግ በጣም እኮራለሁ። በጣም ብዙ ሸማኔዎች በጣም ብዙ ነገር ያደርጋሉ እውነት። እና ሸማኔው በጣም ጥሩ ነው። ሹፌርም ነኝ፣ መኪና መንዳትም እችላለሁ። ሌላም ሙያ አለኝ የተለያየ፣ ግን ሸማው ይበልጥብኛል። ምክንያቱም ራስን ጠብቀሽ ምንም ፀሐይ ያገኝሽ ምን ያገኝሽ፣ እጅግ በጣም ጥሩ የተከበረ ስራ ነው ሸማ ስራ ጥሩ። እንግዲህ የሽመና ስራን ስናስብ ሀገራችን ላይ ያለው ተቀባይነቱ፣ የሰው አመለካከት ምን ይመስላል ሽመና ስራ ላይ? አዎ ከ10 ዓመት ከ20 ዓመት በፊት የነበሩት ነገሮች በፊት እንደውም በአባቶቻችን ጊዜ አባቶቻችን ይገለሉ ነበር ሸማ በመስራታቸው። የአዌርነስ አልነበረም፣ ህብረተሰቡ አረዳዱ ጥሩ አልነበረም። አሁን ግን ገባውና በጣም የሚገርምሽ ዘመናዊ አድርገን እየሰራን ሸማን ዘመናዊ አድርገን እየሰራን ሁልጊዜ የሚለበስ ልብስ ሆኗል የሀገር ባህል። እና ህዝቡ ህብረተሰቡን በጣም ተቀብሎ በጣም ይሰራል። በቃ ይወስዳል፣ ይገዛናል፣ እንሸጣለን ማለት ነው። ሽመናን ስራ ስናስብ እዚህ ጋር ብዙ ነገሮች ናቸው ያሉት እና አገልግሎታቸው ምንድን ነው? ሲደጥቅት ለምሳሌ እነዚህ እንዳሉ አውታሮች ናቸው። እነዚህ ያው የሸማ እቃ ማስቀመጫው ናቸው። ግን የሸማ ዋናው ውሃ ልክ አለው። ከዚህ እስከዚህና ከዚህ እስከዚህ ያለው በምንም ነገር ልዩነት የላቸው፣ እኩል ናቸው። እኩል ናቸው በሜትር ተለክተው የሚሰሩት። የዚህ አገልግሎት ይሄ እንዳይሽከረከር ያደርገዋል። ይሄም እንግዲህ ውጥር አድርጎ እንዲይዘው ማለት ነው። ውጥር አድርጎ እንዲይዘው እዚህ ጋር ይሄ ባላ ይባላል። እንትሻል እዚህ ጋር ማበቻ ትባላለች። እቺን አድርገን እናጠብቃለን። ከዚህ የበለጠ ማጥፍ ከፈለግን በዚህኛው ሲስተም በዚህኛው ኃይል እናጠብቃለን። ይሄ ደግሞ እንደፈለገ የሚገባና የሚወጣ ተንቀሳቃሽ እንዲሆን ማለት ነው። ይፈሰል ይሄ እንደዚህ ምንም ነገር አያመጣም። ይሄኛው ካለ ግን ይሄኛው አለ ማለት ነው። ስለዚህ እነሱ የሸማ ስራ የመጀመሪያው እንትሮች እነዚህ ናቸው፣ ሁለቱ ናቸው ማለት ነው። እዚህ ጋር ምን ያያቸውስ? የትኛው እነዚህ አሁን እነዚህ ማን ይባላል? አሁን እነዚህ ማን ነው ይባሉት። ይሄ ደግሞ መምቻና ያው ሰፈፍ ነው የሚባለው። አንዳንዶች ጥርስ ይሉታል፣ ግን አይደለም፣ ሰፈፍ ነው የሚባለው። ይሄ የባህላዊ ስሙ የሸማ የባህል ስሙ ሰፈፍ ይባላል። እሱ ማጥበቂያ ነው። ይሄኛው መና ምን ማድረግ ነው? ይሄ ድሮችን ወዳለና ወታች አድርጎ እንዲያቋልፍ የሚያደርጋቸው ማጠላለፊያ ነው። ማጠላለፊያ ነው። አሁን ይሄኛው በዚህ ተወረወረ፣ መልሼ በዚህ ወረውር ይተረተራል። ግን ይሄን ለማድረግ ሸማኔ ምን ያህል ብልህ እንደሆነ የምታውቂው፣ ሸማኔ ብልህ መሆኑ የምታውቂው፣ እንደዚህ አድርጎ ይወረውረው፣ እንደዚህ አድርጎ ደግሞ ያስረዋል። ገብቶሻል? እንደዚህ እየተደረገ ሲሄድ እየተደረደረ እየተሰራ ይሄዳል ማለት ነው። እጅህም እግርህም ነው እየሰራ ያለው? እጅም እግርም ነው የሚሰራው። እና ሁለት አይነት ስራ ነው ያለው። እጃችንም አንድ ሰው ሲራመድ ቀኝና ግራውን ይዞ እንደሚራመድ ሸማም ስንሰራ በቀኝ ስትረቂ በቀኝ ትወረውሪያለሽ፣ በግራ ስትረቂ በግራ ትወረውሪያለሽ። እንደዚህ አድርገሽ ትሰሪያለሽ። ይኸው ለዚህ ከዚህም መፍጠን ይቻላል። ያው ላንቺ ተብሎ ነው እንጂ እንደዚህ ፈጥረ መንሳት እንችላለን። በጣም ደስ ይላል። ይሄ አሁን ለነጠላ የሚሆን ድር በድር የሆነ ነው አይደል? ድር በድር የሆነ ኮምፕሌት፣ ለሰርግ የሚሆን ለማንኛውም የሚሆን በቃ እነዚህ ልብሶች አሁን ሲሰሩ ለማንኛውም ነገር ለሚፈልጉት ነገር ሰዎች የሚያዘን ደመኞቻችን የሚያዙን ለሚፈልጉት ነገር ያደርጉታል። እኛ ግን በአንድ ኮምፕሌት ብለን አራት አርብ
ሶስታር አምስታር ስድስታር ተብሎ ይሰራላችኋል እነሱ ደግሞ ቆርጠው ሰፍተውን ብለው ሰፍታ እኔ እንደዚህ ስራ ያስፈታው ሳይሆን ሙሉ ቀን ብትሰራ በቃ ሙሉ ቀን ብትሰራ በስነታ በቀን ምን ያህል ነጠላን ትሰራለ አንድ ሸማኔ ጥርት ያለ ሸማኔ በቃ ጎበዝ ምትያችሁ ሁላችንም በቀን አንድ ኮምብሬት እንሰራለን አንድ ቀሚስና አንድ ነጠላ ማለት አሁን ይሄ እዚህ አካባቢ ደግሞ ይቀጨኔ ማህበረሰብ ለቅሶ አለ እድር አለ ለቅሶ ምናምን ካለ ላንሰራ እንችላለን ግን እሱ ከሌለ ከገባን ጧት ጀምረ እስከ 12 ሰዓት ድረስ አንድ ኮምብሬት አንድ ቀሚስና አንድ ነጠላ እንሰራለን በጣም ደግሞ አልተሰራም ከተባለ አንድ ቀሚስ አንድ ሰው ይሰራል አባቶችም አሉ እንደዚህ አንድ አንድ ነጠላ ይሰራል ባቅማቸው ልጅ አቁም ካለሽ ከበረታሽም ደግሞ መጨመር ይቻላል ጥንካሬ ይፈልጋል ጥንካሬ ይፈልጋል ጉልበት ይፈልጋል ሲስተም ዘዴ ይፈልጋል ጉልበት ስልሽ አሁን በጉልበት የሚሰራ ሳይሆን ዘዴ ነው ይፈልጋል በዘዴ የሚሰራ ስራ ነው ደስ ይላል አዎ አሁን ጥለቱም የሚሰራው እነዛም ያማምሩ ዲዛይኖችም የሚሰሩት አሁን በመሰራበት መንገድ ነው በዚህ በቃ ሌላ ምንም ነገር የለም ምናልባት የሚቀየሩት እነዚህ ከለሮች ክሮቹ ናቸው ክሮቹ ይገቡና ይሰራሉ በራሱ በዚህ በመኑ ይሄ አይሽ አይደለ አረጋግጥሩ ሲቀየር አይሽ አራት ናቸው እዚህ ጋር እነዚህ አራት ናቸው ፎቶሻን አሁን እንደዚህ አርገሽ ሰሪያለሽ እነዚያው እንደዚህ አርገሽ መስሪያቸው ደግሞ ስራዎች የተለየ ስራ ያመጣሉ ስለዚህ አሁን የዲዛይኑ ለውጥ የሚያመጣው በክሩ ከለርና እዚህ ጋር በምንታየው ባረጋግጡ ነው ማለት ባረጋግጡ እንጠቀመውና በዚህ እነዚህ ደግሞ ታይቷል እነዚህ የተዘጋጁ ናቸው ጥበቦች ናቸው ለክ እንዴት ልበልሽ ልብሱ ይሄ ነው አዎ ጨርቁ ያው የምሰራው ነው አዎ ልክ ደግሞ የራሷ ሜትር አላት ሜጀርመንት ምን ለካባት እሷ ትደርስ ይሄን እንጀምራለን ይሄኛው ይሄ ይሄን ያመጣልናል ይሄኛውን ከለር ይሄ ያመጣልናል ገባሽ እንደዛ ሸማ የሚሰራው ደስ ይላል በቃ አዎ በርግጥ አርካሚ ነው ትግስት ይፈልጋል ያሰለቻል በርግጥ ለዛ ነው አሁን ገበያ ላይ ያለው ዋጋው ምን ያህል ነው? አንድ ነጠላ እናንተ ምን ያህል ትሸጣላችሁ? አዎ አሁን ላይ የሀበሻ ልብሶች ትንሽ ዋጋቸው እየጨመረ ነው ይባላልና ከእናንተ ጋር ሲወጣ ምን ያህል ነው? አንድ ነጠላ ለምሳሌ የሚገርምሽ አሁን ቀጥታ ሸማኔው አይደለም ከትኑ ጋር የሚገናኘው በመሃል ሁለት ሶስት ድልድዮች አሉ። ከኛ የሚረከቡ የሚያዙን ሰዎች አሉ። ከኛ ወጥቶ የሆነ ቦታ ያርፋል። ከዛው ቶኖ ዲስፕሌይ ተደርጎ የሚሸጠው ለተሻል እንጂ አሁን እዚህ ያለ ነው እኛ ሸማኔውና ባሉ ሱቁ ብንገናኝ የተሻለ ገቢ ኖራናል ግን 3 ደረጃ ስለሚይዝ ያን 3 ደረጃ አልፎ የሚመጣው ገንዘብኛ ጋር ይወረደ ገንዘብ ለተሻል አሁን ለምሳሌ ይሄንን በ1500 ብር ነው የሚሸጠው 1500 ብር ነው ብዬ ብልሽ ለምሳሌ ነው ብዬ ብልሽ ይሄን 1500 ብር ከኔ ወስዶ እዛ የሚቀጥለው ሰውዬ ላይ 1700 ብር ያረጋል የሚቀጥለው ደግሞ 1900 ብር ያረጋል እዛ ላይ 4500 ሆኖ ተወርዶ ያው ሌላም ነገር ስለሚገባበት ስለሚሰፋ ስለጥልፍ ስለሚገባቱናም ተደርጎ የዛን ኮስት ተጨምሩበት ይጨምራል እንጂ አሁን ቀጥታ ወደ ጥልፉ ቀጥተኛ ሰተን ከሆነ የተሻለ ነገር እናገኛለን አሁን ለምሳሌ አንቺ ብታጂኝ ላንቺ ብሰራልሽ እነዚህ ሁለት ድልድዮች አይኖሩም ማለት ነው ደግሞ እነሱም ከሌሉ ያው ወደኛ ጋር ይመጣም እሱ ቀጥታ ይመጣ ግድ እነሱም ያስፈልጋል ሰው ጋር ተደራሽ መጥቶም በሱቆቹ ምክንያት ነው በሱቆቹ ምክንያት እነሱ ጋር ተደራሽ መሆኑ በጣም ስራ የሚበዛው በምን ወቅት ላይ ነው ስራ የሚበዛው አሁን ለምሳሌ ሚያዝያ ላይ አሁን ይበዛል ሰርግ ስላለ ሰርግ ስላለ ሌላ ጊዜ ሁሉ ጊዜ ስራው አለ የገበያ ሁኔታ ይወርዳል እንጂ ስራው አለ ማንኛውም ሰዓት ይሰራል ሸማኔ ማንኛውም ሰዓት በሰራ ሰዓት ይኖራል ምናልባት እንደው አገሪቷ ላይ የሚፈጠር አንዳንድ ችግር አለ አይደለም እነሱ ነገሮች ገበያውን ትንሽ ዝቅ ያደርጉታል ከዛ ውጪ ሸመና ሁሉ ጊዜ ገበያ አለ ይሰራል እግዚአብሔር ይመስገን ምንድነው ከባዱ ነገር በሽመና ስራ ለሽመና ስራ እጅግ በጣም ከባዱ ነገር የአቅርቦት ይሄ ምን ተጠቀማቸው ድሮች አሁን እነዚህ ነገሮች ያይሹ ከሆነ አሁን ለስልሷ ተብላሽቶብኛል አሁን ይሄም ስራና ምሰር ያረጋናል እንትሻ የሚመረቱ ምርታቸው እንደ ድሮ አይደለም ድሮ ጠንካራም ነው እንደፈለገ ስንሰራ በቀን አንድ ነጠላ የሚሰራ የነበረው ሁለት የሚሰራበትን አጋጣሚ ያገኝ ነበር አሁን ግን ስለተበላሸ ጠብቀሽ ነው የምትሰሪው እንዳይበጠስ እየተጠነቀቀ አዎ ይበጣጠሳል በቃ እንቸገራለን የሸማኔ ትልቁ አሁን ተጋሮቱ ከገበያው ባሻገር የእቃዎች የማቴሪያሎች በትክክል አለመቅረብ
መጠናቸው ይቀንሳል የነበራቸው መጠን ይቀንሳል አቅም ያጣሉ ጥንካሬ አይኖራቸው ያ ችግር ነው ለኛ እንትን ያረጋታል ለሸማኔ ችግር የሚሆነው በጣም ደስ ይላል ከዚህ ከሽመና በኋላ እንግዲህ ነጠላ ከሰራ ስንት አርብ ነው ያልከኝ አራት አርብ ከሰራ በኋላ ለቀሚስና ለሌሎች ስራዎች የሚሆነው ወዴት ነው የሚሄደው ማለት ነው ቀጥታ ወደ ነጋ ወደ አዘዘኝ ሰው ወደ አዘዘኝ ስፌት ያለበት ቦታ ማለት ነው ወደ ስፌት ያለበት ቦታም ወይም ደግሞ ራሱ ባሉ ሱቁ ከሆነ መጣው ራሱ መጥቶ ቀጥታ ይሄን ልብስ እና ምን ነው ሰጣው ይዞ ይሄዳል እዛው ስፌት ያስገባል ራሱ ልብስ ማለት ነው እሺ በጣም ነው ማመሰግነው እሺ መልካም ስራ ይሁንልህ አመሰግናለሁ እንግዲህ ተመልካቾቻችን የባህል አልባሳቶቻችን የሽመና ስራ ምን እንደሚመስል ቀደም ሲል አይተናል አሁን ደግሞ ከሽመና በኋላ ያለው ሂደት ስፌትና የጥልፍ ስራ እንደሆነ በተነገረን መሰረት ወደዚህ መጥተናል እንዴት ነህ እግዚአብሔር ይመስገን ሰላም ነው አለን እስቲ ራስህን ለተመልካቾቻችን አሸናፊ ተሾመ ባላለሁ የሀገር ባህል ልብስ ሰፊ ነኝ ዲዛይንም አረጋለሁ እዚህ ያሉትን ትእዛዝ ተቀብለን የምሽራ የሚዜዎች አጠቃላይ ሁሉ ለገልፍ ስራዎችን እንሰራለን። አሁን እዚህ ቤት ውስጥ ያለው ስራ ምንድነው የሚሰራው? እዚህ ቤት ውስጥ ስፌትና ጥልፍ በተለያየ ዲዛይን ተቀበለ ስፌትና ጥልፍ ዲዛይን እናረጋለን። አንተ እንዴት ገመድከው? እኔ አንድ በልምድ ሁለተኛ በትምህርት ትምህርት ይሰጣል ሀገራችን ውስጥ ትምህርት ይሰጣል። ከሽመና ነው የመጣ ነው ከሽመና ወደዚህ ወደ እናንተ ጋር ነው በቀጥታ የሚመጣው? ስራችን የጥምር ስራ ነው የምንሰራው ሰፊና ሸማኔ ሰፊ ሸማኔ ከዛ ደግሞ ሻጭም ይኖራል ሻጭ ደግሞ አለ እሱ መጀመሪያ እኔ ከሻጩ ነው የመጣሁትና እነዛ ልብሶች ልብስ እንዲሆኑ መጀመሪያ እና ሂደቱ በእናንተ ማለፍ እንዳለበት ሳስብ ወደ እናንተ የመጣሁት ማለት ነው አው ለአሁን እኛ ትዛዝ እንቀበላለን አልኩሽ አሁን ትዛዝ ለምሳሌ አንቺ መጥተሽ ትዛዝ ልታዝንቺ ያለሽ አው በቀጥታ እዚህ መጥተሽ ማዘዝ ይችላል እኔ ልጅ ትችያለሽ አው ቀጥታ ማለት ነው ከዛን ወይ ፎቶ ታሳይኛለሽ አለም ደግሞ እዚህ ጋር ትመርጪና በዚህ አይነት ምናምን እንድትንጭ ያለሽ እኔ ሙሉን ትዛዝ ተቀበልሽና እኔ ሙሉን ፊኒሽን ጨርሼ በቀጠሮሽ ላይ ተረከብ ትችያለሽ ወይ ደግሞ ቀጥታ ዋናውን አምራች ሽመናው የሚያመርተው ስትይ አሉ በሙያ የተሰማሩ በሽመና ከነሱ ጋር ገናኝሻለሁ ከዛን ከነሱ ጋር ስለጨርቁን ትጨርሽና እኔ ደግሞ በስፌትና በጥልፍ ሰርተን በቀጠሮሽ ላይ መስረክብሻለሁ ማለት ነው በጣም ደስ ይላል በጣም አሁን የሰርግ ወቅት ላይ ነው ያለው እና ብዙ ጊዜ የባህል አልባሳቶቻችን ጥቅም ላይ የሚውሉበት ወቅት እንደዚህ የባዓላትና ሰርግም ሲደራረቡ ብዙ ሰው ይፈልጋቸዋልና እናንተ ጋር በምን ወቅት ላይ ነው በጣም ሰፊ ፍላጎት ስራም ቢዚ የምትሆኑበት ወቅት ጥር ላይ አንደኛ የጥምቀት አለ ሁለተኛ የሰርግ አለ ሁለተኛ ደግሞ ሚያዝያ አሁን ያለንበት ማለት ነው አሁን ያለንበት ወር የሰርግ ወቅት ከመሆኑ አንፃር የሰርግ ልብሶች አሉ። ስምንም ሰራው። በጣም ደስ ይላል። አሁን ይሄ ምንድነው? ይሄኛው የከወገበላይ። ለምሳሌ እቺ ከወገበላይ ናት። የ6 አመት ልጅ። ይሄ ተጠልፎ ነው አይደል? ይሄ ጥልፍ ነው። ጥልፎንም አሳይሻለሁ ውስጥ አለ። አሁን ኔጋ ተጠልፎ አልቆ መጥቷል። ይሄንን ሰፍቼ ለከወገበታች ደግሞ እዚህ ጋር አለ አሁን። ልክ እንደነዚህ እንደተሰሩ ይሄ ከወገበታችሁ ነው ይሄኛው ከወገበላይ ነው ይሄ ከወገበታችሁ ነው ይሄ ይገጣጠመና ያልቃል ማለት ነው ኦ ስለዚህ እሱ ሲያልቅ ነው ይሄኛው የሚሆነው ማለት ነው ሙሉ አልቆ ልክ እንደሱ ይሆናል ማለት ነው መጀመሪያ እንደዚህ ነው የምንሰራው እንደዚህ እንሰራዋለን ከዛ ለጥልፍ እንሰጣለን ከዛ ተጠልፎ ሲመጣ ደግሞ ልክ አልቆ እንደዚህ ይመጣል እኔ ጋ ሲመጣ ጨርሼ ልክ እንደዚህ ይሆናል ማለት ነው ተገጣጥሞ አልቆ ልክ እንደዚህ ይሆናል ማለት አሁን ይሄ ካውያ ይገባል ከዛ በኋላ ለባለቤቱ ማስረከብ በቃ ከዚህ በኋላ ይተኮሳል ይለበሳል በጣም ነው ደስ የሚል የጥልፍ ስራውን ባልደረባክ ሲሰራ አየን አንተ ደግሞ እዚህ ጋር ስፌቱን ትሰራለህ
እንዴት ነው የገበያ ተሰራቹ ምን ይመስላል? አዎ የገበያ ተሰራችን ብዙ ማርኬ አይደለም በርግጥ እዚህ ጋር እኛ በአምራች በሚለው ብንይዝ ተሻለ ነው በጣም በቅናሽ ነው የምንሰራው ግን በጣም አትራፊ ነው የሚባሉት አሉ እነሱ ለማናገር ባለ ሱቆች ምናምን ይሰራሉ እነሱ አትራፊዎች ናቸው እኛ የናይል አርኬ አይደለም ይሄ እዚህ ስራ ላይ ከባዱ ነገር ምንድን ነው? ከባዱ ነገር ማቴሪያል በጣም ከባድ ነው። ለማግኘት ትቸገራላችሁ? አንደኛ ለማግኘት እንቸገራለን። ሁለተኛ ነገር ደግሞ ያው እንደምታዩ ነው የማቴሪያል የምታቀርብበትና አጠቃላይ ጠራርገሽ በመታወጭበት ሰዓት የተመጣጠነ አይደለም። ለምሳሌ ማቴሪያል ስትል የትኛው ነው? ለምሳሌ ማቴሪያል ሳባዎች ከሮሳዎች ማለት ነው። መነን ምን እንላቸው ነገሮች አሉ እነዚህ? ቸማኔዎቹ ጋር የሚሰሩት? እነዚያው መነኖች ናቸው። ጥበቦቹ ራሱ ያለ ሳባ ይሰራ። እነሱ ያው በይበልጥ ደግሞ በስፌቱ ዙሪያ ባለው ለሌት ታወሪ የተሻለ በጥልፍና በስፌት አብላጫው ደግሞ ለሽመና ላይ ያለው። የጥልፍና የስፌቱ ጥበቡ ሰፋ ያለ ነው። በተለይ የጥልፉና በእናንተ ምርጫ ነው በሰው ምርጫ ነው በብዛት ስግል ለገበያ የምታቀርባቸው ስራዎች በማን ምርጫ ነው የሚወሰኑት? በባለቤቱ ምርጫ ነው። ተዛዝ በሚያዘን ሰው ምርጫ ነው። እንደዚህ ሰው ይላሉ በተዛዝ ለሰፋ ባለ ልጅ ይችላል እና ዲዛይነር ራስ በመረጠው ነው። እኛ በስልክ እናስመርጣለን ያን በመረጠው መሰረት ነው እናቀርብለት። በጣም ደስ ይላል። እናመሰግናለን በጣም። እንግዲህ አልባሳቶቻችን የባህል አልባሳቶቻችን ከምን ተነስተው ምን ላይ እንደሚደርሱ መጨረሻቸው ይሄ ነው ብለናልና በጣም ነው ደስ የሚለው። እንግዲህ ይሄን ሁሉ አልፎ ነው ማለት ነው ከሽመናውም ከምኑም መጥቶ እዚህ ጋር ጥልፍና ስፌቱን ይዘን መጨረሻ ላይ ይሄን ልብስ እናወጣለን ማለት ነው። በጣም ደስ ይላል። እጅግ አድርጌ አመሰግናለሁ። ወደ ስራ መቀጠል ይችላል። አመሰግናለሁ። እሺ ተመልካቾቻችን እንግዲህ የባህል አልባሳቶቻችን ከሽመና ጀምሮ እዚህ ጥልፍ ስፌት ድረስ ያለውን ሂደት አስመልክተናችኋል። ደስ የሚል ብዙ ጊዜን ስራንም እንዲሁም ደግሞ እጅግ ብዙ ገንዘብንም የሚጠይቅ ስራ እንደሆነ ነው የነገሩኝ። ከባድ ነገር ነው። የማቴሪያል እጥረት እንዳለባቸውም በዚህ ሁሉ ሂደት አልፈው ግን ቆንጆ ቀሚሶችን ቆንጆ አልባሳቶችን ያመርቱልናል። እጅግ አድርገን እናመሰግናለን። እናንተም ፕሮግራሙን አይታችሁ እንደወደዳችሁ እምነቴ ነው። መልካም ቆይታ ከቀሪ የኤንቢሲ ኢትዮጵያ ፕሮግራሞቻችን ጋር።